Herkese anlatıp sat. Yagır şarkı elif topu var. Çelebre branıç. Çelebre branıç. Çelebre branıç. Ben zahmet kadar tatat. መግለጽ ያቅተኛል እኔ እና ለእኔ ይሄን ያክል ነች ጽናት የማባቢ በጣም ሞድ አመሰግናለሁ በጣም እኔ ጽናት ተረፈ እባላለሁ ስራ የለሽም ተማሪ ተዋናይ ተዋናይት ጽናት ተረፈ እባላለሁ ተዋናይ አለማየሁ ደርሶ እባላለሁ ጽናት ይሄን ግዴ ልጠይቅሽ ነው በአምስት ሰከንድ ውስጥ ሶስት የሚሰኩ ነገሮችን ጥቀሽ ሳት ጀምሮ ጀምሮ ወይ እሺ ሽዎ የሚሰካ ነገር እንትን የሚስማር ይሰካ የሚስማር የሚስማር ይሰካ የሚሰካ ነገር አዎ ፍላሽ ሶኬት አዎ ሶኬት ምናምን በጣም ብዙ ነገር አለ አባቢያ አባቢያ ጽናት አባቴ ብላ ስትጠራ ምን ይሰማሃል ከድራማው ውጪ እውነት ለመናገር በህይወት ያብሩኝ ከሰሩ ሰዎች ውስጥ በጣም የምወዳት የመጀመሪያ ጊዜ እኔና እሷ በተዋወቅንበት ጊዜ አባትሽ እሱ ነው ሲባል እሷ ጋር የነበረው ስሜት ይሰማት የነበረው ስሜት እኔ ልገልጸው ከምችለው በላይ ነው። የትኛውም ቦታ ሆኜ ስለ እሷ አወራለሁ። ስልክ ስደውልልኝ ወይም ደግሞ ስልክ ስደውልላት እውነተኛ ልጅ ነች ወይ እስከ ማለት ደረጃ የደረሱ ሰዎች አሉ። ይብን እኔና እሷ ትራንስፖርት ውስጥ አብረን ሆነን በድራማው ብቻ አይደለም እንትን የምትሉት እውነተኛ በፋሚሊም ወይም ደግሞ በላይፍም ልጅ ነች ወይ ብለው ጠይቀውኛል። አብረን ታክሲ ውስጥ ሆነን እና ልጅ የለኝም ግን አሁን ወደፊት ልጅ ቢኖረኝ እኔ ጽናትዬን ከልጄ ለይቼ ማለት ነች። በጣም የምወዳት ያደራም ልጄ ነች። በተለይ አሁን ይህንን የእኛ የሁላችንን ታሪክ ድራማ ላይ የመጀመሪያ ዙር በሚጠናቀቅበት ሰዓት ወላጅናቷ መታ ነበር እና አደራ በጣም ከባድ ነው። እናቷ አደራ ሰጣኛለች። ስለዚህ ጽናትዬ ማለት ለኔ ያደራ ልጄ ነች። በጣም የምወዳት መግለጽ ያቅተኛል እኔ እና ለእኔ ይህን ያክል ነች ጽናትዬ። በጣም ሞድ አመሰግናለሁ በጣም። ይህንን ቪዲዮ ከአስር ዓመት በኋላ ብታየው ምን እንደሚያስደስትሽ እንደሚያናድድሽ የሚያናድድሽ ይመስልሻል? ምን የሚያስደስትሽ ምን የሚያናድድሽ ይመስልሻል? የሚያናድረኝ ነገር ይኖራል ብዬ አላስብም። የሚያስደስተኝ ከአንተ ጋር ተቀምጬ እንደዚህ ጥያቄና ምት ቪዲዮ በማድረግ መወሰዴን እሱ በጣም ያስደስተኛል። እንዳናድድሽ ነገር ግን የለም። አይ የለም። የምዝናናበት ይመስለኛል እያየሁ ቪዲዮን። የማትወድ ሴት ልጅ ብትዘፍንልህ ምን ብላ ብትዘፍንልህ ምን ይመስላል? ምን ብላ ምትዘፍንልህ ይመስላል? አይ ዶንት ኖ። የማት በመጀመሪያ ደረጃ የማትወድ ሴት ልጅ ለኔ ልዘፍንልኝ አትችልም። ለምን መሰለሽ? አንቺን እኮ አሁን አንቺ አሁን ለምሳሌ የሚወድሽ ሰው ነው ለአንቺ ብዙ ነገር መናገር የሚችለው። የሚጠላሽ ሰው እኮ ላይኑም መንገድ ላይ ራሱ ብሎ ይሄ ነው የሚያፈራው እንዴ? ዘፈን እንድትነግረኝ ነው የምፈልገው። ቢኖር ባሳው ስማ ነግሽ ነበር። ስለዚህ ትቀጣለህ? ቅጭኝሽ ቅጭኝስ? ብዘፍንልኝ ደስ ይለኛል። ምን ብዬ ልዝፈንልሽ? እንጃ ግድ በዘፈን አርግ ቀለል አርግላል። በኋላ ልስቂቢ ነው ይሄ የማያምር ድምፅ ብለሽ በኋላ ልስቂቢ ነው። እውነት አልስቅም ማለት አንዱ ለሶስት ይባል ወይስ? እሺ ጀምር። እሺ እምቧ በላሚቱ ላሚቱ እምቧ በላሚቱ እምቧ በላሚቱ ላሚቱ
ኮርማ ወላዲቱ አይላ ከበሽ ማሂ ህመሜ ቢሰና አይላ ከበሽ ማሂ ህመሜ ቢሰና ከልቤ ወዳ ሰውዲ ላንቻ ይመጣምና ልቤ ቆልፍ ኖሮ ታሂ የሚከፈት ቢሆን ልቤ ቆልፍ ኖሮ ታሂ የሚከፈት ቢሆን ትረጂው ነበር ሆዴ ላንቺ እንዴት እንደሆ አባቢያንኛውነ ይሄን ጥያቄ ከባድ ነው እንዴት እንደምትመልሽ ይቻላል ዘመን ድራማ ላይ እንባውን ኬት ነው የምታመጪው ኬት ነው የምታው ያው በመጀመሪያ የእንባ ችግር የለብኝም ብዙም ግን ዘመን ድራማ ላይ ነበረው የተለየ ነበረ አረ ቧንቧም የሚሉኝ ነበሩ አረ በጣም በቃ ቧንቧ ነው እንባሽ ምናምን የሚሉኝ ነበሩ ማለት ያለሁበትን ሲቹዌሽን ብቻ ነው አስቤ የሚመጣልኝ እንጂ ሌላ ምንም ነገር አይደለም ከዚህ በፊት በጣም የምትወደው ሰው ከቤተሰብህ ወይ ጓደኛ ሞቶ ሊሆን ይችላል ሁሌ የማትረሳው ነገር ይኖራል ያንን ነገር አስታውሰው ነው የሚልህ ያንን ነገር አስታውሰው ወይም ደግሞ በጣም የተከፋበትን ጊዜ ከዛ በኋላ አንተ ግን አእምሮህ ያንን እያሰበ አፍግ እንዲያሉገን ነው እያለ ያለው ከዛ በኋላ ሳታስበው ያ ስሜት ይመጣል እንጂ እኔም ሆንኩ የሙያ ጓደኞቼ እንባ ለማምጣት የምንጠቀመው ነገር ምንም ነገር የለም ካላንቺ ብዙ ሰው አያውቀውም ብለሽ የምታስቢው ነገር ባርሜንተን ተጫዋች መሆኔን ብዙ ሰው ያውቃል ብያለሁ ትጫወቻለሽ እኔም ይኸው የመጀመሪያ አባት አባት ተብያለሁኝ ግን እኔም አላውቅም ባርሜንተን የሚባል ስፖርት ነው የላባ አለች እና ራኬት አለ ቤት ውስጥ ሰፊ ቤት ውስጥ ነው የምትጫወተው ጨዋታውን አንድ አምስት ስድስት ዓመታት ተጫውቼዋለሁ እሱን ጨዋታ ዞንንም ክልልንም ወክዬ ሜዳሊያዎችንም ዋንጫዎችንም አምጥቻለሁ ያው ሚስተር ነበር ማለት ነው ዛሬ ግን ይፋውታል አይ ይፋውታል ቆንጅና ድድር ቆንጅና ድድርም አንደኛ ትቻለሁ ነበት ይህንን አያውቅም ደብረብራን የሰሜን ሸዋና የአማራ ክልል ሚስ ነበርኩ ደስ ይላል የሁሉ የተደበቀ ሚስተር ነው አዎ አባት ስለ ራስሽ አንድ የምትወጂውና ማስተካከል አለብኝ ብለሽ የምታስቢው ነገር አለ? ከባድ ጥያቄ ነው። ስለ ራስሽ አንድ የምትወጂውና ማስተካከል አለብኝ ብለሽ የምታስቢው አንድ የምትወጂው አንድ ደግሞ ማስተካከል አለብኝ የምትይው? እምወደው ግልጸኝነቴን እወደዋለሁ። ግን አንዳንዴ ግልጸኝነቴን ማብዛቴ እሱን ነገር መቀነስ አለብኝ ብዬ አስባለሁ። እኔ ደግሞ እንደሚሰማኝ መቀነስ እንደሌለብሽ ነው ለምሳሌሽ አሁን እንደኔ ባህሪ እኔ አስመስሎ መኖር አልችልበትም የሆነ ነገር ካየው ግልጽ ነው የምናገረው ለምንድን ነው የሆነ ነገር አንቺ ላይ እቺ ዝም ብዬ ወይም ደግሞ እኔ ላይ ከኔ ጋር አብረን እየሰራን አሁን እኔ ዝም ብለሽ ብታልፊኝና ነገ ከነጎዳ ጽናት እኮ እንደዚህ ብላ ነበር ተብዬ ብሰማ አቀየምሻለሁ ስለዚህ ስለምቀየምሽ ግልጽነት አንዳንዴ ጥሩ ነው ምናልባት አንዳንድ ሰዎች ላይ ይቀበሉሽ ይችላሉ ግን ይሄ ግልጽነትሽ ደግሞ ቢቀጥል በዚሁ ደግሞ ላንቺ ጥሩ ጎንሽ ይሄን ነገር በቀንሰው ብለሽ መታሰቢ ከሆነ እና ይሉንታ እሱን ታሚባል ታሪክ እሱን ማጥፋት ፈልጋለሁ አባት ሀገርን ስትሰራ አንድ ካዝናናና አንድ ከፈተነ ነገር አባት ሀገርን ስትሰራ ሜጀር ጀነራል ሆኜ ነው የሰራሁት እና ስራመድ ኮስተር ብዬ ነበር የምራመደው በተለይ ፍቼ ማሰልጠኛ ላይ እና ጦር ኃይሎች ሆስፒታል ሰላምታ ይሰጡኝ ነበር
እነተኛ ጀርናል ነበር መመስለው አለባበሴም ምንም ምንም እነተኛ ጀርናልና ሰላምታ እየሰጡ ይደበርም አልፎ ከኔ በኋላ ንባባ መስፍኔ መስፍን ጠጁ ኮንቲኒቲዎቹ ለሰለሙ ሙሄ ምናምን ነበሩ ሰለሙ ሙሄ ነው ዳይሬክት ያደረገው ይስቁ ነበር ማለት ነው ሰላምታ ሰጠው ሲያልፉ ይስቁ ነበር በቃ እና እዴ ኡነት ወታደር መስል ነበር ነው ያልኩት እና በቃ ከዛ በኋላ ልክ ቀረጻ ጨርሰልን ወጣ ስለ እባክህ ላንዱ ርዚ ግብ ውስጥ ቆይና እስቲ አለባበስ እንዴት ሆነ እንዴት እንደሆነ አንዳንድ አለባበሳቸው ጥሩ ያልሆነ አሉ እስቲ አሳያቸው ሁሉ ብለውኛል እና በጣም ደስ የሚል ጊዜ ነበር በጣም ፈታኝ ጊዜ ነበር ያ ጊዜ በጣም ፈታኝ ጊዜ ነበር ለምንድነው ፈታኝ ጊዜ አልኩት ድራማውን ስሰራ ጺም ኖሮይ ነው የምሰራው አባት ሀገር ስሰራ ደግሞ ጺም ተላጭቼ ነበር የምሰራው እና በጣም ፈታኝ ጊዜ ነበር በተለይ ክፍል 1ን ስንሰራ ልባረር ሁሉ ነበር ከድራማው ልባረር ሁሉ ነበር ለምንድነው በጺም የተነሳ እዛ ሲሄድ ድራማ ፊልሙን ስሰራ አባት ሀገር ተላጭልኛል ከዛ በኋላ እዛ ተላጭቼ በርግጥ ጺሜ ቶሎ ነው የሚያድገው በሶስት ምናምን ቀን ውስጥ ያድጋል ግን እዛ ደግሞ ይፈልጉ የነበሩት ከነጺሜ ነበር እና በጣም ሁለት ሶስት ጊዜ ተናግረውኛል ድራማውን ሰራ ያ ጊዜ በጣም ፈታኝ ጊዜ ተፈተንኩበት ጊዜ ነበር ፓፒ የጠማርፍ ጊዜ ስላሳለፍን ደስ ብሎኛል እኔም ካንቺ ጋር እንደዚህ ቁጭ ብዬ ይሄንን ጨዋታ ወይም ደግሞ ይሄን ጥያቄና መልስ ካንቺ ጋር በመጫወቴ እጅግ በጣም ደስተኛ ነኝ አመሰግናለሁ ወደፊትም ደግሞ ትልቅ ደረጃ ደርሰሽ እንደማይሽና አንድ ቀን ቆሜ እንደማጨበጭብ ለኔ ድራማውን እየሰራ ሲኒማ ቤት ገብተሽ እኔ ሰራሁትን ፊልም አይተሽ አባቢ ብለሽ ረጅም ሰዓት ቆመሽ እንዳወራሽ በስልክ እኔ ደግሞ ከዚህ ከድራማው ውጪ አንድ ቆንጆ ነገር ሰርተሽ የኔ ቆንጆ ብዬ ደግሞ እኔ ደግሞ ደስ ብሎኝ የማወራሽ ጊዜ ያችን ቀን እናፍቃታለን። ናፍቄ አኮራላ አሳፈራ አሳፈራ።